ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተገኘ የተባለው የተፈጥሮ ጋዝ በ2009 ምርት እንደሚጀምር ተናገሩ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በትናንትናው ዕለት ለመንግስት ጋዜጠኞች በወቅታዊ ጉዳዮች ላይ በጽህፈት ቤታቸው መግለጫ ሰጥተው ነበር። በዚህ ጊዜ ስለ ወቅታዊ የአባይ ግድብ ስምምነትና ስለ ግብፁ ፕሬዚደንት ስለ አልሲሲ ጉብኝት እንዲሁም ሰሞኑን በሰፊው ሲነገሩ ስለቆዩት ኢትዮጵያ ኤርትራን በጦር አውሮፕላን ደበደበች እንዲሁም በአገሪቱ ትልቅ የተፈጥሮ ጋዝ ክምችት ተገኘ ስለሚሉ ጉዳዮችና ስለ ሌሎችም በርካታ ነጥቦች ከጋዜጠኞች ጥያቄ ቀረበላቸው ሲሆን የተለያዩ ማብራሪያዎችን እንደሰጡ ተሰምተዋል። በአባይ ጉዳይ ላይ ስምምነቱን ተከትሎ ሀገሪቱ የመሬ ለውጥ አምጥታለች ተብሎ የሚናፈሰው ወሬ ሐሰት እንደሆነ ያስረዱት ጠቅላይ ሚኒስትሩ ከዛ ይልቅ ሀገሪቱ ከተፋሰሱ ሀገራት ጋር በትብብር ለመስራት ስትልና ለአካባቢው መረጋጋትና መልማት ሲባል ወደ ስምምነቱ መግባቷን ነው የገለጹት። ሀገሪቱ ከመጀመሪያውም ለውይይትና ለስምምነት ቦታ በመስጠት ስትንቀሳቀስ መቆየቷንም አክለው ገልጸዋል። በሌላም በኩል ስለ ተፈጥሮ ጋዙ መገኘት ወሬ በተመለከተ በሶማሌ ክልል በካሉብና በሂላላ አካባቢዎች የተፈጥሮ ሀብቱ መገኘቱን የጠቀሱት ጠቅላይ ሚኒስትሩ ለአንድ የቻይና ኩባንያ ተሰጥቶ ስራው መጀመሩና እስከ 2009 ዓ.ም ድረስ ምርት ማምረት እንደሚጀምር ነው የተናገሩት። የኤርትራን ጉዳይ በሚመለከት ደግሞ ጥቃቱ ደረሰብኝ ባየው ሀገር በይፋ ስትናገር ብቻ ኢትዮጵያ ምላሹን እንደምትሰጥ በመግለጽ ነው ለአሁኑ ከዚህ ውጪ ሌላ የሚሉት ነገር እንደሌለ የተናገሩት ሲል ፋና ብሮድካስቲንግ ኮርፖሬት ዘግቧል።